የጌታ ስም የተባረከ ይሁን። እንዲሰነበታችሁ ጌታን እጅ ጋር ገና መሰግናለን። ደስ የሚል የከበረ ጊዜ እግዚአብሔር ሰጠን። ወንድማችን ፍቅር አና እግዚአብሔር ይባርካችሁ። ክብር ለጌታ ይሁን። በጌታ ፊት ደግሞ መተን ደስ የሚል ጊዜን የቆየ ነው። አቁሙት አቁሙት የማይል ጸሎት ጮህት ነው የነበረው። እግዚአብሔር ይመስገን። እናን ኬሬጅ እናረጋቸዋለን። ከ6:30 ጀምሮ ያው ከ6 ጀምሮ ቤቱ አዳራሹ ክፍት ነው። ከዛ የመጣን ደግሞ ከ6 ጀምሮ በጋራ ጸልየን እንደዚህ አይነት አምልኮ እንደዚህ አይነት የተከፈተን ነገር ይዘን እንቆማለን። ጌታ ይመስገን። እንግዲህ አንደኛ ቆሮንቶስ ምልከታን ያያየን ነው። እግዚአብሔር ቢፈቅድ ከኔ ጋር እስከ ምዕራፍ 4 ያለው ነው ለማየት እኔ ለመሸፈን መሞክረው። ከዛ በኋላ ደግሞ ፓስተር ኤሉ ከዛ ቀጥሎ የተወሰነውን ክፍል እሱ ይሸፍናል። ከዛ ወንድሜ ቢኒ ደግሞ የሚቀረውን እንደዛ ነው ያሰብነውና እንግዲህ በጣም ቆሮንቶስን መጽሐፉን እንግዲህ ህይወታችን ነው። የቆሮንቶስ መልእክት እንለዋለን እንጂ የኔ መልእክት የናንተ መልእክት ነው። ቤተክርስቲያንን ህይወትን ሁሉን ነገር የምታዩበት ክፍል ነውና ባለፉት ጊዜያት እንግዲህ በቤተክርስቲያን ውስጥ መጥቶ ተጽኖ እየፈጠረ የነበረውን ውጭ ያለ የአደባባዩ ተጽኖ እንዴት ቤተክርስቲያን ውስጥ ገብቶ ስፍራ እንዳገኘ እሱ ደግሞ አመለካከታቸው እንዴት እንደቀየረ በተለይ ከዘመኑ ከነበረው ከፍልስፍና ጋር ሰዎች ዕውቀትን ይፈልጉበት ከነበረው ነገር ጋር መልካምን ነገር መመኘት ጥሩ ነው፣ ዕውቀትን ትክክለኛውን እውነተኛውን ፍልስፍና ሰዎች ቢያውቁ ጥሩ ነው፣ እሱ ጋር አይደለም የእግዚአብሔር ቃል ጥሉ። ግን ሰዎች ያን አመለካከት በቀጥታ አምጥተው ኮፒ ፔስት አደረጉት። ቤተክርስቲያንን በዛ መነጽር ማየት ጀመሩና አገልግሎቱንም በዛ ነው የሚለኩት፣ ሰዎችንም በዛ ነው የሚለኩት፣ አስተማሪዎቻቸውንም በዛ ልክ ነው የሚያዩአቸውና ጳውሎስ እንዲህ አይነት የተንሸዋረረ ነገር አለ፣ እንዲህ የተንጋደደ ነገር አለና መስተካከል አለበት። እንግዲህ ይሄ መልእክት እንደምታውቁት ለኮሬክሽን የተጻፈ መልእክት ነው። ሐዋርያው ጳውሎስ ከሰማው ተነስቶ አንዳንድ ነገሮች በቤተክርስቲያኗ ከነበረው ችግር የተነሳ ሰምቻለሁ ብሎ ነው። በነገራችን ላይ ትምህርት ከሁኔታዎች ተነስቶ ማስተማር ይቻላል። በቤተክርስቲያን ውስጥ በህብረት ውስጥ ያለን ችግር ማነገራቸው መባል የለበትም። በትምህርት ኮሬክት መደረግ አለበት። የስተት ትምህርት ከገባ አንዳንድ አስተሳሰቦች ከተበላሹ ማስተካከያው ትምህርት ነው። ስብከትን ነው በወሬ ማሰሙት ማለት አተራንስ ነው፣ የእግዚአብሔር ድምፅ ነው። ኦፍኮርስ ትምህርትም ድምፅ ነው፣ ግን ትምህርትን ሰምታችሁ ለኮሬክሽን ታስተካክሉታላችሁ። ስብከት ሲሆን ደግሞ ፐርሲዌሽን ነው፣ ሞቲቬት ለማድረግ ነው። ትምህርት ደግሞ ኢንፎርሜሽን ነው። ህይወት ደግሞ ሞቲቬሽንም ኢንፎርሜሽንም ያስፈልጋታል። ባላንስ ያለው ህይወት። አሁን ምንድነው እኛ ጋር የሚበዛው? ሱጎ ነው የሚበዛው። ከፓስታው ይልቅ ሱጎ ይበዛል። ሱጎ ደስ ይላል። አንዳንድ ነገሮች እንደሱ ናቸው። አንዳንድ ቴብሎች ላይ የምታዩቸው በቃ ሱጎው ከፓስታው አይሎ ወይ ከሩዙ አይሎ ታዩታላችሁ። ስለዚህ ሱጎ ደግሞ ያው ሱጎ ነው፣ ሰውነት አይሆንም። ሰውነት የሚሆነው ያ ማጣፈጫ ይሰራንለት ያ አብሮ እንዲገባ እያይዘን ማለት ነው። አቁላልተን ስጎ ያበጀንለት ያ መሬት የሰጠችን የበቀለ ይዘን የመጣ ነው ነገር። ስለዚህ ኢንፎርሜሽንም ያስፈልጋል፣ ሞቲቬሽንም ያስፈልጋል። ሁለቱ ባላንስ ያስፈልጋል። ማነቃቃትም ያስፈልጋል፣ ሙቀትም ያስፈልጋል፣ እውቀትም ያስፈልጋል። እውቀትና ሙቀት አይንሳችሁ እየተባለ እየተመረቀ ነው አሁን። አሜን አትሉ? ሙቀት ያልኳችሁ የውጭን ሰማንያውን አላልኳችሁ፣ እሱን መስላችሁ ደንገጥ ያላችሁ ሰዎች አላችሁ። ሙቀት፣ የውስጥ ሙቀት፣ ፓሽን፣ ግለት። እግዚአብሔር ይመስገን። ሁል ጊዜ ትኩስ መሆን፣ ዓለም መብረድ፣ ሁል ጊዜ እንደሱ አይነት ነገር በጣም ደስ ይላል። እና ለእነዚህ ነገሮች ደግሞ ግብአቶቹ እነዚህ ናቸው። አንዳንዴ ምንም እሳት ቢቀጣጠል ማገዶ ካልተጨመረበት የሆነ የሚያቃጥለውን ነገር ካቃጠለ በኋላ አትራክሽን ይኖረዋል። የሆነ ጊዜ እይታ ሊስብ ይችላል፣ ግን ያ እሳት ሊቆይ አይችልም። ስለዚህ የእግዚአብሔርን ቃል እንደ ማገዶ እንጨምርበታለን። አንዳንድ ጊዜ ጸሎታችሁን እንኳን የሰውን ጸሎትም ሰውን ሲጸልይ እናንተም ስትጸልዩ አትሞስፌር የሚቀየረው መቼ እንደሆነ ታውቁታላችሁ። በቃ የእግዚአብሔር ቃል ዱብ ዱብ ማለት ሲጀምር
prophetic የሆነ ጸሎት ሲጸልይ ያኔ የነበረ ነገር ሁሉ ይቀየራል። ምክንያቱም ስንጸልይም እንደእግዚአብሔር ቃል መጸለይ ስላለብን ስንጮህም እንደእግዚአብሔር ቃል ውስጣችን ያለውን ነገር ያናወጦ ሲመጣ እሱ ትንቢታዊ ይሆናል። እሱ ያልተረዳነውን ነገር አድሬስ ማድረግ ይችላል። ክብር ለጌታ ይሁን። ስለዚህ እንግዲህ ይሄን አድሬስ ለማድረግ አፕሮችን አይታችኋል። ሲጀምር ጀምሮ ከማንነታቸው ጀምሮ የጀመረ አሁንም እዛ ጋር ያያዘ የሰራ ከዛ በኋላ ስለ ሰዎች ማንነት ብቻ አይደለም ስለ እግዚአብሔርም ማንነት እግዚአብሔርን በትንሹ ሊያሳያቸው ፈለገ። ሞኝ ነው ስማርት መንገድ አይደለም የተጠቅምከው። ይሄ ወንጌል አሁን በዚህ ባለንበት ራሽናል የሆነ ነገር በበዛበት ሰዎች በየማለዳው አዳዲስ ኢቨንት ያመጡ በሚያስደምሙበት ጥበብ እንደዛ በሚመለክበት የሰዎች ታላቅነት የገነነ በሚወጣበት በዛ ጊዜ ይዘህ የመጣው አርጊመንት ይዘህ የመጣው መልእክት በቂ አይደለም። ደስ አያሰኝም። ክርስቶስ ኢየሱስ ሞተ ብሎ የሚጀምር ወንጌል ደስ አያሰኝም። ስለዚህ ገና ሞተ ላይ ገና ተቀበረ ላይ ነው ጭቅጭቁ የሚነሳው። ስለዚህ ይሄን አፕሮች መቀየር ስለነበረበት እንደሱ አይደለም ሞኝነት ይሁን መንገዱ። እግዚአብሔር ግን በዛ ሞኝነት በመትሉት ነገር ጥበቡን ገልጧል። እንዲያውም እግዚአብሔር እስካሁን በጣም አልተጠበበም። ቢጠበብ የማትችሉት ጥበብ ነው። ግን ሞኝ ሆኖ እንኳን መጥቶ የናንተን ጥበብ አፈር ዱሜ አግብቶታል። የጥበበኞችን የማስተዋዮችን ማስተዋል ድብልቅልቅ አርጎታል። እንግዲህ ባለፉት ጊዜያት ያየነው እንደሱ ነው። ስለዚህ አዎ እግዚአብሔር ሞኙ ሰው አማኙ አያሌው ሞኙ ሰው አማኙ ሲባል ትዝላችኋል። እግዚአብሔር ሞኙ እናንተ ማገምቱትን ትልቅ ስራ ሰራ። ሞኝ ሲሆን አቆነት ቆሮኛ ማመኑ ቆሮ ሞኝነታል። ትልቅ የመንግስት ስራ ለደካማ ሰው መስጠት እኮ ነው። መላእክት እኮ ይመኙታል ይላል ታቃላችሁ። ወንጌል መስበክ ይመኙታል እኮ ግን አይችሉም። ለምን? ግሬስ የሚባል ነገር አላዩም። እኔና እናንተን ጸጋ ያየ ነው። እነሱማ ግሬስ አይቶ ቢሆን እኮ ከሲኦል ይወጡ ነበር። አራራላቸው ምክሩ የሚለው ፍጥረቱ ናቸው። ግን አራራላቸው። ጸጋ የሚባል እንደገና የሚባል ሪደምሽን የሚባል አላዩም። ስለዚህ ያላየውን ጸጋ መስበክ አይችልም። እነሱ ስለዚህ እውነት ስለዚህ ስለሚከብረው መሲህ መከራ ስለተቀበለው አይተዋል። አሁን ግን የሚመጣው መሲህ ከብሮ የሚመጣው ይሄ ነገ ምን ሊሆን እንደሚችል እንኳን አያውቁትም። እንደኛ ነው የሚጠብቁት። በነገራችን ላይ አያውቁም። አብረው ነው የሚጠባበቁት። ይህም ክብር ሊያዩ የዚህ ክብር አገልጋይ ሊሆኑ ይመኙ ነበር። ግን እግዚአብሔር ኃላፊነት የሰጠው ለእኛ ነው። እነሱ እኛን ነው የሚያግዙት። የማገዝ ስራ ነው የሚሰሩት። ስለዚህ እግዚአብሔር ሞኝ ነው። አዎ ሞኝ ነው። በእናንተ ስሌት ሞኝ ነው። ግን ሞኝነቱን ደግሞ ይኸው ሞኝ ሲሆን ይሄን አደረጋልን። እሱ ብቻ አይደለም፣ እናንተም ዝም ብላችሁ ተመካችሁ እንጂ መመኪያችሁ ማን ነው? እግዚአብሔር ነው። እስቲ ተመልከቱ አላቸው ወደ ራሳቸው። የእናንተንም ሞኝነት እዩት። ግን እግዚአብሔር ይሄን አመጣና ያልበቃችሁትን ብቁ አረጋችሁ። እግዚአብሔር ይመስገን። ጳውሎስም ደግሞ አዎ እኔም ሞኝ ነኝ አለ። ቆሮንቶሶች እናንተ ብቻ ሳትሆኑ እኔም ሞኝ ነኝ። ሞኝነቴን ደግሞ አሳየዋችሁ። ስመጣ እየተንቀጠቀጥኩ እየፈራው እየደነገጥኩ ለምን ገበያ የማይወጣ ስብከት ነው ያስኩት። እንደ ሰው ኢየሱስ ክርስቶስ እንደ ሞተና እንደ ተሰቀለ ከዛ ውጪ የፈለገ አርጉኝ ብዬ ነው የመጣሁት። ግን ፍርሃት ነበረብኝ። ተንቀጥቅጫለሁ። ውስጤ እየፈራ ነው የመጣሁት። ደስ የሚለው ግን ምንም ብፈራ ከእግዚአብሔር ጋር ስለተጠጋሁ እግዚአብሔርን ስለታመንኩ በእኔ ድካም መንፈስ ቅዱስ አልፎ ሰራ እና ኃይሌም ስብከቴም ንግግሬም መንፈስም በመግለጥ እንጂ በሚያባብል ቃል አልነበረም። ጳውሎስ አንዳንድ ጊዜ ታውቃላችሁ አግድም ያውቃል። ደስ ይለኛል። ወርወር ያደርጋል። ገላትያ ላይ ሲጀምር ታስታውሳላችኋል። ከሰው በሰው ለሰው ያልሆነ ይላል። ዞር ብላችሁ ስታጠኑ እንዴ በሰው የተሾመ ነበር እንዴት ላላችሁ በጣም ሐዋርያ ነበር እንዴ? እና እኔ በጣም አይደለም በምንም አይደለም በሰው ከሰው አልተሾምኩም። አልገባችሁም? ቆይቶ ይገባችኋል። እዚህ ጋር ደግሞ በቃል ጥበብ አልመጣሁም። ምክንያቱም እነሱን ያስደመማቸው እሱ ስለሆነ
በተለይ በተለይ አንዱ አጵሎስ ጋር እንዲጠማጠሙ ያደረጋቸው አጵሎስ በንግግሩ ጎበስ ስለነበር አፍ የሚያስከፍት ተናጋሪ ስለነበረ እሱ ጋር ተክተልትለው ነበር ያጵሎስ ነኝ ብለው ነበር ያጵሎስ ነኝ ብለው ነበር ስለዚህ እንደሱ አይደለም በአለም እንደምታዩዋቸው ሳይንቲስቶች አጵሎስን ብላችሁ እንደገመታችሁት እንደሱ አይደለም የእግዚአብሔር ቃል ወንጌል በመንፈስ ቅዱስ የሚሰበክ በመንፈስ ኃይል የሚገለጥ የመንፈስ ቅዱስ የመገለጥ ስራ እንጂ እናንተ እንደምትሉት የኢንፎርሜሽን አይደለም ሪቨሌሽን ነው እግዚአብሔር ይመስገን ማንንም በእውቀቱ ሊደርስበት የማይችለው ነገር እግዚአብሔር ገለጠው መንፈስ ቅዱስ የገለጠው እውነት ነው ይሄን ለመግለጥ ደሞ ተጠርቻለሁ አለ ክብር ለጌታ ይሁን ስለዚህ መንፈስን በመግለጥ ኃይልን በመግለጥ ነበር ወገኖች ሆይ ሁሉ ጊዜ ወንጌል ላይ የእግዚአብሔር ስራ ላይ እነዚህ ነገሮች በጣም መሰረታዊ ነገሮች ናቸው መልእክታችን ኃይል ካልተገለጠበት አቅም አልባ ነው የሚሆነው ስብከቴ መልእክቴ የእግዚአብሔርን ኃይል በመግለጥ እንጂ በሚያባብል ቃል አልነበረም ይወላችሁ የሚያባብል ቃል ይሄ ኦራተርስ እነዛ ሳይንቲስቶች ፈላስፋዎች የሚናገሩት ቃል ኢምፕረስ ያደርጋል እውነት ነው ቁጭ ብድግ ያሰኛል ሶፊያ ዊዝደም ደስ ያላችሁ ማን አንዳንድ ሰዎች ኦራተሮች እኔ ደስ ይሉኛል ድሮ የነበሩ ጠቅላይ ሚኒስትር የሞቱት ማለት ነው የኢትዮጵያ ጠቅላይ ሚኒስትር ፓርላማ ሲሰበስቡ ቤት ከተቀመጥኩ ሰው እንዲረብሸኝ አልፈልግም እኔ ስብከት እንደዛ አልሰማም ቁጭ ብድግ ያረጉ ነው የሚያናግሯችሁ የማይመጣላችሁ አይነት ኢሉስትሬሽን የለም ተናጋሪ ናቸው ወጊያ ቃሉ አሁንም ቢሆን ሰው ጥሩ ሲያወራ ደስ ይለኛል ምክንያቱም ኦራተርስ ኢምፕረስ የማድረግ አቅም አላቸው የማታስቡት ነው የሚናገሩት ለዚህ ነው አንዳንድ ሰዎች ኦራተርስ ጋር ሂደው መመዘኛ ስለማይኖራቸው ደብዝ የሌለው ነገር ውስጥ ከለሉ ኦራተርስ በኢምፕሬሽን ሰውን የማጣመም ኃይል አላችሁ ምክንያቱም ስሜታችሁ ከፍ ሲል ነው የሚያሰስኑዋችሁ በደመ ነፍስ ነው የሚያረጋጋችሁ ማታቁት ነው የሚናገሩት በጣም በጣም የመጨረሻ ግን ወገኖች ሆይ ኦራተርስ ኢምፕረስ ያረጋሉ ያስደምማሉ ዋው ያሰኛሉ ኢምፓክት ግን አያረጉ መለወጥ አይችሉም ሊያግሉን ግን ይችላል ሙቀት ሊያመጡብን ይችላል ጳውሎስ እያለ ያለው ስብከቴ መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል አይደለም የናንተን ችግር የናንተን ቁስል አድራስ በሚያደርግ አይደለም ምክንያቱም ሰው ምን እንደሚነገር ሰዎች በደንብ ገብያ ጥንተው በስነ ስርዓት የሰዎችን ስሜት ይላል እኮ አይደል የሚያሳክካቸው ለጆሮአቸው የሚመቸው አንዳንድ ቦታ ላይ ድንግጥላሉ ታማ ከበድ ያለ ነገር ተሰማላችሁና አከሌ እንደዚህ ያደረገ እንደዚህ ሚሊዮን ብር ሰጠ ይባላል ለቤተ ክርስቲያን እንዲያርጎ ዘጋ ይባላልና እንዲሚዘጋበትም ቦታ ሰውየውን ህይወት አንዱ በተለይ ይሄት ይባል ነው አለ ምንም ስለማይታውቁት ምን ችግር የለም ይሆነ እንደዚህ ገንዘብ የሚሰበክበት ቦታ ይሏል ይዘናል አለ እና ፊት ወንበር ነው የሚቀመጥ በደንብ በቃ ቪአይፒ ወንበር አለ የሚገርማችሁ ሲነግረኛ ወንድም ይሄት ይባል ነው አለ ኢምፕረስ ብቻ የሚደረግበት ትችላለህ ትሆናለህ ትጠረምሳለህ ብቻ የሚነገርበት የሞቲቬሽን ክላስ ስለሆነ ሰውየው አንድ ቀን ህይወቱን እንዲያይ እሚረዳ ደብዝ ያለው ነገር ስለሌለው ሚሊዮኑ የሚመጣው የሰው ነፍስ እየጠፋ ነው የሰውየው ሀብት በስነ ስርዓት
ህፃናት የሚታረዱበት አቦርሽን የሚሰራበት ቢዝነስ ያለ ሰው VIP ዞ የቤተ ክርስቲያኑ ፊት ወንበር ቁጭ ብሎ ረብጣ ረብጣውን ይሰጣል። ለዚህ ሰው ከዛ ቦታ የተሻለ ምንም ሊኖር አይችልም። ምክንያቱም ያን ጊልቲ ያን ጩኸት ዝም ሊያሰኝለት የሚችል ሞቲቬሽን የሰው ጥበብ የሰው ንግግር ፖል ያለ ያለው እሱ ነው። አው ሞኝ ነኝ ስብከቴ ማርኬት ውስጥ ውል ላይ አረግ ይችላል ሸማች ላይ አስደስት ይችላል ግን ቆረጥኳል ወሰንኩ ኢየሱስ ክርስቶስ እንደተሰቀለ የተንጠለጠለው ርሱ የተሰቀለው የተቸነከረው ይያለ እንደዛ አገር በሚያስደምምበት በዛ ሰዎች እንደዛ እስኪታጀቡ ድረስ ጥበባቸው በወጣበት በዛ ቦታ ላይ ኃይልን በመግለጥ መንፈስን በመግለጥ ነበር መንፈስን በመግለጥ ነበር። ወገኖች ሆይ እግዚአብሔር አምላክ ሲረዳን ሁሉ ጊዜ ቤተክርስቲያን አቅሟን ማስጠበቅ እንድትችል ትምርቷን መጠበቅ አለባት። ክርስቶስ በማይሰበክበት መስቀል በማይሰበክበት የተሰቀለው ኢየሱስ ክርስቶስ በማይነገርበት በዛ ቦታ ላይ ኃይል ዲሞንስትሬት መሆን አይችልም። ስለዚህ ያመናችሁት በሰው ጥበብ አይደለም በእግዚአብሔር ኃይል ነው በእግዚአብሔር መንፈስ ነው። አሁን ጥያቄው ኦኬ ቀጠለ ጳውሎስ ባለፈው ምራፍ 2 ከቁጥር 1 እስከ 5 ያለውን ነገር በቃ እንዲህ ነው የመጣውት አለ። በቃ እናንተ በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳትመሰረቱ ለዚህ የኔም ስብከት ታማኝ ሁኜ ገልጭ አለው ይሄን ነው የሰራሁት። ስለዚህ አሁን ጥያቄው የት አለ ነው የት ተገኘ? እንግዲህ እንደ ባለ አምሮ ሰው ነው የሚጠይቀው የት አለ? ማሳየት አለበት ማብራራት አለበት ይጀመጣው የሚለውን እነሱ ጋር ከሰነበተው ሰው ከሚል የሰው ጥበብ የሰው ፍልስፍና እዛ ውስጥ አምሮአቸው የሞላውን ነገር ዲስፕሌስ ለማድረግ ለማፍሰስ ጳውሎስ ምንጩ ማብራራት ነበረበት። በዚሁ በነካጁ መናገር ነበረበት። ምክንያቱም እነሱ እንደሚያስቡት በቤተ ክርስቲያን የሚደረግ አገልግሎት በመንፈስ ቅዱስ የሚደረግ ትራንስፎርሜሽን እንጂ ዕውቀትን ያሳደዱ ከሰው ጀርባ በመከተል አለም። ስለዚህ ይሄን ማሳወቅ ነበርበት ይሄን መናገር ነበርበት ልዩነት አለን አላቸው። ልዩነት አለን ከዓለም እንለያለን። ስለዚህ በሶስት አይነት ሙግቱን በሶስት ከፍሎ ነው የሚሞግተው። የመጀመሪያው የእግዚአብሔር መንፈስ የተገለጠለትን ሰው ካልተገለጠለት ክብር ለጌታ ይሁን የተገለጠለት ብሎ የሚያወራዋለን እና ያዋለን እናነበዋለን። ምናልባት ኤሉ በማንበብ ትረዳኛለ ከስድስት ጀምሮ እናነበዋለን አቀባብለ ቆይና። ሁለተኞቹ አይነት ሰዎች ደግሞ ሁለተኛው ደግሞ ሙግቱን የሚያደርገው የእግዚአብሔር መንፈስ ይልና የዓለም መንፈስ ልብ በሉ የዓለም መንፈስ ይባላል። የዓለም መንፈስ በሉ ሲል ዓለም መንፈስ አያችሁ የዓለም መንፈስ ይባላል። ሲስተሙን አሰራሩን ከዛ ይቀጥልና ደግሞ የሚያወዳድራቸው ተፈጥሯዊ ሰው ይልና መንፈሳዊ ሰው አንደኛ ቆሮንቶስ ምዕራፍ 2 ከ6 እስከ 16 እነዚህ ሙግቶች ነው የሚሰራው። ስለዚህ እናንብበውና እነዚህን ሰዎች ትንሽ እንያቸው የምታውቁት ነገር ነው ግን ጳውሎስ ሲጀምር የሚናገረው ነገር ስለአለ እሱን ግን መሞገት ፈልጋለሁ። ዛሬ መንፈስ ቅዱስ ሊሞግተን ይፈልጋል መሞገት ፈልጋለሁ እኔ ምክንያቱም እንዲህ ነው የሚናገረው ሲጀምራል በበሰሉት መካከል ሌሎች ትርጉሞች ፐርፌክት በሆኑት
መካከል ወገኖቼ ወይ ይውላችሁ ሳውድኖ ካልበሰለ እንደ መንፈሳዊ ቤት ከባድ ነገር የለም ወይ ሞቃችሁ ወይ በርዳችሁ ስቃይ እኮ ነው ሰሞኑን ዮሐንስ ወንጌል ምዕራፍ 8 ዲ ዝም ብዬ ያነበብኩ ለጥሞና በአንድ ምዕራፍ ውስጥ ተመሳሳይ ሰዎች ሶስት ማንነት ይወጣላቸው አየሁ ሶስት ማንነት መጀመሪያ አንዲት አመንዝራ አግኝተው ፈራጅ ነው ማለት ነው ፈራጅ ይዟት ቀረቡ ሊፈርዱባት አሉ ጌታ ኢየሱስ ታሪክ ታቃላችሁ ፍርድ የለለበት አጥያት ይባ ሁሉም ድንጋይ አይጥሎክ በዛ ተነስተው አስተማራቸው አመኑ ይላል አመኑ ወደ አስተሳሰባቸው ተቀየረ ዮሐንስ ወንጌል ምዕራፍ 8 ከ32 ጀምሮ ሲጀምር ያመኑትንም አይሁድ እንዲህ አላቸው ይላል ትላም ሊፈርዱ ሊደበድቡ ድንጋይ ይዘው ሊወግሩ ነው የቆሙት በስብከቱ ወዲያው ተነኩ አመኑ እንዲህ አላቸው እነተን ታውቃላችሁ እነተ ማርነት ያወጣችኋል ብሎ ገና ትምርቱ ሲጀምር ዋይ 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 ይዶ አውራጣታችሁ እንደካችሁ አቤት እንደነሱ አውራጣት እስኪረገጥኩ ነው ሰላማዊም ይሆነው ስንነካ ያኔ እግዚአብሔር ይጠብቀን በሩቁ እኮ ሰላማዊ ነን ተከባበር ነው ሂዶ ነካ አረጋችሁ የፊት እግራቸው ላይ ቆሞ አርነት ተጣላችሁ ግራቸው አርነት እኛ መጣችሁ እኛ የተደበቀችው በቃልች እኛ ለማንም ባሪያዎች ነን የአብርሃም ልጆች ነን ደብለክ ደክለክለክ እሱም አለቀቃቸው ሚዋዛ አይደለም አብርሃም ልጆች ስም ተሆኑ ይያለ ሞገታቸው አለ ከአብርሃም አስጣላቸው ጮው የማልጅ ልታረገን ነው ሲሉት ፈለጋ አባት አገኘላቸው እናንተ ቁርጥ ሳያችሁ ነፍሰ ገዳይ ናችሁና ነፍሰ ገዳይ ደግሞ ያክፉ ነው ዲሶ ባንድ ጀምበር ሶስት አይነት ሰው ይሆነ ፈራጅ አማኝ ገዳይ ሊገሉት ነው የሚለው ጨርሻ ላይ ስታተሳቸው ገዳይ እግዚአብሔር ይዞ ነጥቆት አወጣው በቤተ ክርስቲያን ውስጥ ዛሬ ትንሽ እንደው ራሳችን ድሞክት ምፈልገው አሉ ስላሉ ነው የተጻፈው ስላሉ ነው አሉ የበሰሉ ይባሉ አሉ በኋላ ምን ያያቸው ፍጥረታዊ ይባሉ አሉ ወረድ ስንል ደግሞ እና ዓለማዊ እናገኛቸዋለን ዓለማዊ ላይ ዛሬ ላንደርስ እንችላለን ዓለማዊ ትንሽ አባባላለች እሷን ኮሬክት ብናረጋ ደስ ይለኛል ዓለማዊ ማለት ያልዳነ ክርስቲያን ማለት አይደለም ብዙዎቻችን ዓለማዊ ምንለው ያልዳነ ሰው ነው በጳውሎስ ትምህርት መሰረት ግን ዓለማዊ የሚለው ወንድም ዓለማዊ ነው ወንድም ነው ወንድም ዓለማዊ ያልዳነውን ሰው ፍጥረታዊ ነው የሚለው ፍጥረታዊ እንደተፈጠረ ስለዚህ እቺን ንግግር እንኳን ብናስተካክል ጥሩ ራስ በቃ ዓለማዊ ክርክር ያለበት ቅናት ያለበት አድመኛ ያለበት ተወልዷል ግን ገና ወተት የሚጋት ስለዚህ እቺን ስታተስ ነካ አድርጓት ነው የሚጀምረው ትንሽ አንብብልን ኤሉ ከቁጥር 6 ጀምሮ በበሰሉ ሰዎች መካከል ግን ጥበብን እንናገራለን ይሁን እንጂ የዚህን ዓለም ጥበብ ወይም የሚጠፉትን የዚህችን ዓለም ገዢዎች ጥበብ አይደለም ነገር ግን ተሰውሮ የነበረውን የእግዚአብሔር ምስጢር ጥበብ ነው ይህም ጥበብ እግዚአብሔር ከዘመና በፊት ለክብራችን አስቀድሞ የወሰነው ነው ከዚህ ዓለም ገዢዎች አንዳቸውም ይህን ጥበብ አልተረዱትም ቢረዱትም አኖሮ የክብርን ጌታ ባልሰቀሉትም ነበር ይሁን እንጂ እንደተጻፈው አይን ያላየውን ጆሮ ያልሰማውን የሰው ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል እግዚአብሔር ግን ይህን በመንፈሱ አማካይነት ለኛ ገልጧል መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ እንዲሁም ከእግዚአብሔር
መንፈስ መስተከር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይህም የእግዚአብሔር በነጻ የሰጠን እናውቅ ዘንድ ነው። እኛ ምንናገረው ይሄን ነው። ከሰው ጥበብ ማርነው ቃል ሳይሆን በመንፈስ በተማርነው ቃል እንናገራለን። መንፈሳዊ እውነትም የምንገልጸው በመንፈሳዊ ቃል ነው። መንፈሳዊ ያልሆነ ሰው ከእግዚአብሔር መንፈስ የሆነውን ነገር ይቀበል አይችልም። ምክንያቱም እንደዚህ ያለው ነገር ለርሱ ሞኝነት ነው። በመንፈስ የሚመረመር ስለሆነ ሊረዳው አይችልም። መንፈሳዊ ሰው ግን ሁሉን ነገር ይመረምራል። እርሱ ግን በማንም አይመረመርም። ያስተምረው ዘንድ የጌታን ልብ ማን አወቀው? እኛ ግን የክርስቶስ ልብ አለን። አሜን። ክብር ለጌታ ይሁን። ሐዋርያው እንዳልኳችሁ ሙግቱን በማነጻጸር ነው የከተለው። በበሰሉት ሰዎች መካከል ግን ጥበብን እናገራለን። ምኞታችሁ ጥበብ አይደል? አዎ። ፍላጎታችሁ ጥበብ ነው? አዎ። እንግዲያውስ እኛም ጥበብ አለን ይላል ጳውሎስ። ስለዚህ ቅድም እንዳልኳችሁ የመጣሁትም በዚህ ኃይል ነው፣ የገለጥኩላችሁም እሱን ነው። እኛም ጋር ጥበብ አለ። ይሄ ጥበብ ፈልጋችሁ የምታገኙት ሳይሆን የሚሰጣችሁ ነው፣ የምትታደሉት ነው፣ የምትሆኑት ነው። ይሄን ጥበብ ዓለም ልሰጣችሁ አይችልም ሲጀምር። ይሁን እንጂ የዚህን ዓለም ጥበብ ወይም የሚጠፉትን የዚችን ዓለም ገዢዎች ጥበብ አይደለም። ይሄ ጥበብ አድራሻ ያለው የሰው አይደለም። ስላልበሰላችሁ ጥልቅ የሆነውን ነገር ማብራራት አልችልም እንጂ እንግዲያውስ እግዚአብሔር አምላክ ተሰውሮ የነበረውን ለዘመናት ከትውልድ ተሰውሮ የነበረ ሂድን የነበረ የተገለጠ አድራሻው እግዚአብሔር የሆነ ጥበብ አለ። ስለዚህ የመጀመሪያ ንጽጽሩ ከላይ የመጣ እና የሰው ብሎ ያነጻጽረዋል። ከላይ የወረደ የዚች ዓለም ያልሆነ ከላይ የወረደ ይህን ጥበብ በጣም ውድ የሚያደርገው እንቁ የሚያደርገው የተሰራው ማኒፋክቸር የተደረገው እዚህ አይደለም። የእግዚአብሔር ጥበብ የእግዚአብሔር ዊዝደም ከላይ የሚገለጥ እንጂ ሪሰርች አድርገን እንደናንተ ፍላስፋዎች የምንደርስበት አይደለም። አይመረመርም። ከሰው አእምሮ በላይ ነው። እሩቅ ነው። ያገኙት እንደሆነ እኮ ነው የሚለው አይደል? እየፈለጉ እየመረመሩ ወገኖች ወይ ጌታ ኢየሱስ ክርስቶስ የተደነቀው እኮ ለዚህ ነው። ኡ ብሎ የጮኸው ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ምን አልክላቸው? ገለጥክላቸው። የመጀመሪያው ሙግቱን ይሄ የሚገለጥ ነው። ጥበብ አለ እኛም ቤት? አዎ አለ። ግን የሚገለጥ ነው። ስለዚህ ጥያቄው ምንድን ነው? የማየት ነው። አይናችሁ ስለተያዘ ነው? ስላልተገለጠላችሁ ነው እንጂ እናንተ ስላላያችሁት የለም አይደለም። እዚህ ቤት ጥበብ አለ፣ ክብር አለ። ምን አይነት ክብር? ከላይ የሚመጣ ክብር። ለጌታ ይሁን። ስለዚህ አንተ ስላላየኸው የለም ማለት አይደለም ነው ሙግቱ። ያንተ አይኖች ስላላዩት የለም ማለት አይደለም። በእርግጥ ጥበብ አለ። እግዚአብሔር አምላክ ለክብራችን ተሰውሮ የነበረ ዘመኑ በደረሰ ጊዜ የተገለጠ ክብር ለኢየሱስ ይሁን ሪቪልድ የሆነ ጥበብ አለ። ኧረ አሜን። እስኪ ጮክ ብላችሁ ጥበብ አለ በሉ እስኪ። እግዚአብሔር አምላክ አስቀድሞ ያዘጋጀው እንዲያውም እርፍ በሉት እግዚአብሔር ይሄን ጥበብ ሊገልጥ
ከስላሴ ጋር ሲመክር ሰው ወድቆ እስከሚያልጠብቅም አገርማችሁ ሰው ከወደቀ በኋላ ችግር አይቶ የመጣ የተፈጠረ ጥበብ አይደለም። የናንተ ጥበብ በችግራችሁ ለችግራችሁ ጨለማ ውስጥናችሁ ብርሃን ፍለጋ የሆነ ምናን ፍለጋ ነው። የእግዚአብሔር ጥበብ አስቀድሞ ሲጮክላችሁ አስቀድሞ በርስኪ ችግር ሳይፈጠር ዓለም ኮራፕትድ ሳትሆን እንደናንተ ችግር እየተከተለ ችግር ፈጭ ሳይሆን ከዛ በላይ እግዚአብሔር ይመስገን በእግዚአብሔር ፕላን ደሆነ በእግዚአብሔር የታቀደ ጥበብ አለ። እስቲ ጮክላችሁ አሜን። አቀይ ሚለዩ ይሄ ነው። እናንተ ወዳችሁን የቆረጣችሁ ግዜ ራሳችሁ የታመማችሁ ግዜ ፈልጋችሁ ያገኛችሁትን አይነት ጥበብ አይደለም። እሱ ጥበብ የምድር ነው የሰው ነው። የእግዚአብሔር ጥበብ ግን ከዚህ ይለያል። አንደኛ ያዙልኝ ምንጩ እግዚአብሔር ስለሆነ ክብር ለኢየሱስ ይሁን ከሰው ይለያል። የእግዚአብሔር ጥበብ ከሰው ይለያል። የሰው ጥበብ ኔቸር ባህሪ ያለው የእግዚአብሔር ጥበብ ባህሪ ያለው የእግዚአብሔር ጥበብ ባህሪ ደግሞ ሁልጊዜ ከላይ ነው። ክብር ለኢየሱስ ይሁን። እስጮክ ብላችሁ ከላይ ነው በሉ እስኪ። እስኪ እንደገና ከላይ ነው በሉ እስኪ። ከላይ ነው። ለዚህ ነው እኮ ዮሐንስ የስለገባው ከላይ የሚመጣው ከምን ከሁሉ በላይ ነው። ስለዚህ ተሰውሮ የነበረውን የእግዚአብሔርን ምስጢር ጥበብ ነው ይላል። ይሄ ምስጢር ነው። ይሄ ጥበብ ነው። እግዚአብሔር አስቀድሞ ያዘጋጀው ይህም ጥበብ ከዘመናት በፊት እግዚአብሔር ለክብራችን አስቀድሞ የወሰነው እኔ ሳልፈጠር በስላሴ በክበበ ስላሴ ምክር አልቋል። ምን የሚል አንድ ምስኪን ሰው የሚያድን የእግዚአብሔር ጥበብ የእግዚአብሔር ምስጢር ዘመኑ በደረሰ ጊዜ ይገለጣል። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ጥበብ ነው ከዘመናት መካከል ለክብራችን። የትኛውም የሰው ጥበብ የሰውን ያን የወደቀ ክብር ሊመልስ አይችልም። የእግዚአብሔር ጥበብ ግን ወደ ስፍራ የሚመልስ ሪስቶር ያደረገ ወደ ቦታችን የመለሰን ክብር ጥበብ ነው። ይሄ ጥበብ በእግዚአብሔር የተወሰነ ነው። ለእግዚአብሔር ክብር ነው። ከዓለም ጥበብ ይበልጣል። የእግዚአብሔር ጥበብና የዓለም ጥበብ፣ የእግዚአብሔር መንፈስና የእግዚአብሔር መንፈስ። ከዚህ ዓለም ገዢዎች አንዳቸው ይህን ጥበብ አልተረዱትም። ብረዱትም ማኖሮ የክብር ጌታን ባልሰቀሉት ነበር። ይሁን እንጂ እንደተጻፈው አይን ያላየው ጆሮ ያልሰማው የሰው ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል ይልና እግዚአብሔር ግን ይህን በመንፈሱ አማካኝነት ለኛ ገልጦልናል። እግዚአብሔር ጥበብ የእግዚአብሔር መንፈስ የእግዚአብሔርን ጥበብ ይገልጣል። ይሄ መንፈስ ደግሞ ይሄን ተሰውሮ የነበረ ለክብራችን የነበረ ዓለም ሳይፈጠር እግዚአብሔር አምላክ ያዘጋጀውን እግዚአብሔር አምላክ ለኛ ገለጠው ይላል። ስለዚህ ለኛ ተገልጦ ነው ለዓለም ደግሞ ተሰውሮ ነው። ስለዚህ እኔ ማውራው ጥበብ እቺ ዓለም የማታስተውለው እግዚአብሔር አምላክ ለሚወዱት የገለጠው የተገለጠ ጥበብ ነው። እንዴት እንደተገለጠ 9 እና 10 ላይ ይናገራል እንዴ ይላል። ኤልዋን በብልኝ እስቲ 9 እና 10 ይሁን እንጂ እንደተጻፈው አይን ያላየውን ጆሮ ያልሰማውን የሰው ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። እግዚአብሔር ግን ይህን በመንፈሱ አማካይነት ለኛ ገልጦልናል። መንፈስ እግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። እግዚአብሔር የተባረከ ይሁን።
ይሄ መንፈስ እንዴት ተገለጠል? እንዴት በራላችሁ? እንዴት አገኛችሁት? ይሄው እግዚአብሔር አምላክ ገለጠልን። በቃ በመገለጥ የሆነ ነገር ነው። ክርስትናን ልዩ የሚያደርገው ከሌሎች ሃይማኖቶች ክርስትና የመገለጥ ውጤት ነው። የሚገለጥ እንጂ ሪሰርች አድርገን ተመራምረን የምናገኘው ነገር አይደለም። ስለዚህ ጳውሎስ እንዳልኳችሁ ሙግቱን ከላይ ነው፣ የሰው አይደለም። የእግዚአብሔር መንፈስ ነው፣ የዓለም መንፈስ አይደለም። የዓለም መንፈስ የእግዚአብሔርን መንፈስ ሊያቅ አይችልም፣ በቃ ሊረዳው አይችልም ይልና የገዢዎችን ጥበብ የገዢዎችን መንፈስ ያነሳና ቢያውቁት ቢገባቸው ይሄ ጥበብ ተረድተውት ቢሆኑ ድረስ ቢሆን ኖሮ የዓለምን መድኃኒት ክርስቶስ ኢየሱስን አይሰቅሉትም ነበር። ስለዚህ እግዚአብሔር አምላክ ከነሱ የሰወረውን ለኛ ግን ገለጠው ይላል። ለኛ ግን ገለጠው። ስለዚህ የተገለጠ እግዚአብሔር አምላክ የሰጠን ይሄን ጥበብ ለልጆቹ በክርስቶስ ኢየሱስ የሆነ የተገለጠልን ትልቅ እድል ነው። ስለዚህ ጥበብ ተገልጦልናል። በነገራችን ላይ እዚህ ጋር ፖል እያወራ ያለው ስለማን እንደሆነ ግልጽ ነው። የእግዚአብሔር ጥበብ የእግዚአብሔር ምስጢር ብሎ እግዚአብሔር አምላክ መንገድ ያደረገውን ዓለማትን የፈጠረበትን ቆላሲያስ ደግሞ ቁንጮ አድርጎ የሚናገረውን የጥበቦች ሁሉ ምንጭ የሆነውን ክርስቶስ ኢየሱስን ነው። ክብር ለኢየሱስ ይሁን። በመጽሐፍ ቅዱስ ትምህርት አንዱ ኢየሱስ ከተጠራበት አንዱ ጥበብ ነው፣ የእግዚአብሔር ጥበብ ነው፣ የማዳን ጥበብ። እግዚአብሔር አምላክ ሁሉን ነገሩ የተጠበበበት ምስጢር የነበረ ምስጢሩም ይላል እኮ አይደል ሐዋርያው ጳውሎስ፣ የክብር ተስፋ የሆነው ክርስቶስ በእኛ ውስጥ ማደሩ ነው። ክብር ለጌታ ይሁን። ምስጢር ነው። ስለዚህ ይሄ ተገለጠልን። እያስተዋወቃቸው ያለው አንድ ነገር ነው። እጃችሁ የገባው ክርስቶስ የመገለጥ ውጤት ነው። እሶላችሁ ማለት ደግሞ ከጥበብ ሁሉ በላይ የሆነ ጥበበኛ ናችሁ። ለእናንተ ከጎረቤት ጥበብ መቅዳት አያስፈልጋችሁም። ኦልሬዲ በውስጣችሁ ጥበብ አድረዋል። ጥበብ ክርስቶስ ነው። ክብር ለጌታ ይሁን። ይሄ ጥበብ የእግዚአብሔር ጥበብ ነው። እግዚአብሔር የተደመመበት ጥበብ ነው። ዓለም ሳይፈጠር ምክንያቱም ወገኖች ሆይ ክርስትናን ድንቅ የሚያደርገው አምላክ ሰው ሆነ ትምህርት ቀላል እንዳይመስላችሁ። ተሰጎ ሆነ፣ ስጋ ለበሰ፣ አምላክ ሰው ሆነ፣ ፈጣሪ በፍጡር መልክ ወረደ። ይሄ የሰው አእምሮ ሊያገናዝበው የማይችል መገለጥ ብቻ የገላገለን። እግዚአብሔር ይመስገን። ሲጮክላችሁ አሜን። በነገራችን ላይ በዓለም ላይ ይሄ ሞኖቲስት የሆኑ ሰዎች እግዚአብሔር ሲባል ምንም ሙስሊሙም አይጣላችሁም፣ ኦርቶዶክስም አይጣላችሁም፣ ብዙ ሰው አይጣላችሁም። ወልድ ላይ ስትመጡ ነው ክፍፍሉ። ወልድ ላይ ስትመጡ ነው። ምክንያቱም አምላክ ሰው ሆነ። በአንድ ባህሪ፣ በአንድ ፐርሰናሊቲ፣ በአንድ አካል ሁለት ባህሪ ሳይጋጩ ሳይጨፋለቁ አንዱ አንዱን ሳይውጥ አንዱን አንዱን ሳይጨፈልቅ ፍጹም ሰው ፍጹም አምላክ። ይሄ ጥበብ የትም እናንተና ሊያመጡት አይችሉ። ይሄ መርፌ ከተገኘበት መንኮራኩር ከተሰራበት ጥበብ በላይ ነው። በአንድ ስብዕና በአንድ ፐርሰናሊቲ ፍጹም ሰው ፍጹም አምላክ። ለዚህ ነው ክርስቶሎጂ ላይ ስንመጣ ስለ ክርስቶስ ስንማር በቃ ብለን አፋችን ከፍቶ የሚያስቀረን ነገር ልዑል የዓለም ፈጣሪ ሰው ሆኖ ትንሽ ሆኖ መጣ። ይሄን ጥበብ እግዚአብሔር ካልገለጠላችሁ በስተቀር በጣም ከባድ ነው። ይሄ ነው ያልተዋጣቸው። ደግሞ እሱ በደንብ አድርጎ አመቻችቶ የሚያመጣላቸው ይሄው መንፈስ የገለጠው ሌላ ነገር የለም። ተገልጧል። አዎ። በምን? በመንፈስ ቅዱስ። ምን አለ? ጥበብ ነው አለ። ዓለም የማታውቀው ነው አለ። ሚስጥር ነው አለ። ዞር ይብልና ደግሞ በሌላ ቦታ ላይ ሚስጥሩም የክብር ተስፋ ያለው ክርስቶስ በውስጣችሁ መሆኑ ነው። ክብር ለጌታ ይሁን። እስቲ ሚስጥር በሉ እስኪ። ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ማዳን። ስለዚህ ምርጫ ነው፣ ምርጫ ነው። ሰዎች ሲበራላቸው አይናቸው ሲገለጥ መንፈሳዊ ሲሆኑ ብቻ የሚያስተውሉት ነገር ነው። እንዲያውም
በዚሁ ክፍል ምን ይላል? መንፈሳዊ ሰው ሁሉን ይመረምራል እሱ ግን በማንም አይመረምርም። ለምን ሲል የክርስቶስ ልብ ማን ያቀዋል? እኛ የክርስቶስ ልብ አለን፣ የክርስቶስ ማይንድ አለን። እነሱስ ፍጥረታዊ ናቸው፣ እንደ ተፈጠሩ ናቸው። ሊገባቸው አይችልም፣ ሊያስተውሉት አይችልም። ስለዚህ የማይዳቀል የማይቀላቀል ነገር አብራቸው አምጣቸው አታቀላቅሉ። የእግዚአብሔር ጥበብ ከዓለም ጥበብ ይበልጣል። አንደኛ የሰው አይደለም ከላይ ነው። አሜን አሜን። አንደኛ የዓለም አይደለም ከዓለም የእግዚአብሔር ጥበብ የእግዚአብሔር መንፈስ ይበልጣል። ሶስተኛ ፍጥረታዊ ሳይሆን መንፈሳዊ ሰው ብቻ የሚረዳው። እንደ ተፈጠረ ላለ ሰው ማስረዳት አይቻልም አይቻልም። መንፈሳዊ ነገር ሊረዳ የሚችለው እቺ የተገጠመችለት እግዚአብሔር አይን ያበራለት መገለጥን ያየ፣ ክብር ለጌታ ይሁን፣ መገለጥን ያየ እሱ ብቻ ነው ሊረዳ የሚችለው። ስለዚህ ፖል ሲጀምር ምንድነው የሚላቸው? በበሰሉት መካከል እንናገራለን፣ ፐርፌክት በሆኑት አይናቸው በተገለጠ መካከል እንናገራለን። ስለዚህ ያው ታቃላችሁ ልጅ እንደተወለደ በደም አይ ማርለ ምን ይባል ከተወሰደ ግዜ እይታው ፐርፌክት አይሆንም አይደል? በኋላ ነው እያደገ በመጣ ቁጥር አባቱን ይለያል፣ እናቱን ይለያል፣ የሚያቅፉትን ሰዎች ይለያል አይደል? አሁን የቺ የቆሮንቶስ በሚቀጥለው ሳምንት ምን መጣበት የቆሮንቶስ ትልቁ ችግር ተወልደዋል። ጳውሎስ እኮ ይመሰክርላቸዋል፣ በእጁ የተወለዱ ናቸው። በእጁ ተወልደው ግን እሱ ዘወር ባለ ጊዜ ብጥብጥ ብለው እዛው ጭቃ ሲያወቁ አገኛቸው። እና እሱ የተሞላው ብዙ ነው፣ እሱ ውስጥ ያለ መገለጥ ብዙ ነው፣ እሱ ጋር ያለ መረዳት ብዙ ነው። ለነሱ ደግሞ ጭንቅ ሆነ ይላል። ጭንቅ ሆነ። አሁን ምን ታረጉታላችሁ? የስድስት ወር ህፃን ብድግ አርጋችሁ በኢትዮጵያ በርበሬ የተሰራን ዶሮ ወጥ ስለምትወዱት እያላችሁ መችስ እንትን አትሉት። እንደሱ ነው የሆነው። እንዲህ ያነሳና ሊያጎርሳቸው ሲሞክር ህፃን ናቸው፣ አይችሉትም። የለመደ ልቦና የላቸውም፣ የበሰለ ልቦና የላቸውም። ብርቱ መብል ይላል ጳውሎስ የዕብራውያን ጸሐፊ። የለመደ ልቦና ላላቸው፣ ትሬንድ የሆነ ልቦና ላላቸው፣ መንፈሳዊ ነገር ለሚገባቸው ለእነሱ መናገር ይቻላል። ለእናንተ ግን ገና አሁን እንደ አዲስ ተማሪ የመጀመሪያ 101 ነው የሚያስፈልጋችሁ። 101 ነው የሚያስፈልጋችሁ። በበሰሉ ሰዎች መካከል ጥበብ መናገር እንችላለን። እያሳያቸው ያለው እሱን ነው። በቤተ ክርስቲያን ውስጥ እነዚህ አይነት ሰዎች አሉ። መንፈሳዊ ሰዎች አሉ፣ ፍጥረታዊ ሰዎች አሉ፣ ስጋውያን አሉ። ስጋውያንን አነካቸውም እንዳልኳቸው ዓለማውያን ወርልድሊ የሚለው ይሄ ስጋዊ ብሎ ምዕራፍ 3 የሚያነሳቸው እነሱ ነው። እዚህ ጋር ግን መንፈሳዊ ሰው ተፈጥሯዊ ሰው ይላል። ለተፈጥሯዊ ሰው መድኃኒቱ መወለድ ነው። ተፈጥሯዊውን ሰው ፕሮግራም በመቀያየር የሆነ ነገር በማድረግ ልትለውጡት አትችሉ። ምክንያቱም ተስፋ የሚያስቆርጣችሁን ነገር ነው የሚነግረው። ስለ እግዚአብሔር ነገር መናገር ለእሱ ማስረዳት ጭንቅ ነው፣ ሊረዳው አይችልም። ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይህም እግዚአብሔር በነጻ የሰጠን እናውቅ ዘንድ ነው። እኛ የምንናገረው ይህን ነው፣ ከሰው ጥበብ በተማርነው ቃል ሳይሆን ከመንፈስ በተማርነው ቃል እንናገራለን። መንፈሳዊነትንም የምንገልጸው በመንፈሳዊ ቃል ነው። መንፈሳዊ ያልሆነ ሰው ድሮ ትርጉም ፍጥረታዊ ሰው ነው የሚለዋል፣ ከእግዚአብሔር መንፈስ የሆነውን ነገር ሊቀበል አይችልም ይልና ምክንያቱም እንዲህ ያለው ነገር ለእርሱ ሞኝነት ነው፣ በመንፈስም የሚመረመር ስለሆነ ሊረዳው አይችልም ሊረዳው አይችልም። ይህን ሰው ልታስረዱት አይችሉም። አንዳንድ ጊዜ ሪፈረንሶቻችን እነሱ ሊሆኑ አይችሉም።
because አያቆም አልተነካካ መንፈስ ቅዱስ በመካከል ገብቶ ህይወቱን አለወጠው ስለዚህ ጳውሎስ እነዚህን ሰዎች በመካከል እንዳሉ ያቃል እነዚህን ሰዎች ትክክለኛ መፍትሄው ማሻሪያው ይሄ ነው መንፈሳዊ ነገር ለመንፈሳዊ ነገር ሰው ነው የሚገባው መንፈሳዊ ያልሆኑ ሰዎች ማስረዳት አይቻል እናንተ ሁሉን መመርመር ሲገባችሁ ሁሉን አጣርታችሁ መውሰድ ሲገባችሁ የመጣ ሁሉ ከወሰዳችሁ ችግር አለ ነው አሁን ቆሮንቶሳውያን ደግሞ ይሆኑ ያሉት በውስጥ ኢንፍሉዌንስ እየተደረጉ በውጭ ኢንፍሉዌንስ እየተደረጉ ስለሆነ ኖ መንፈሳዊ ሰው ሁሉን ይመረምራል ዲዘርኒንግ ስፕሪት አለው ምክንያቱም የክርስቶስ ልብ ነው ያለን በተወለድን ጊዜ የተገጠመልን ህይወት መንፈሳዊ ማንነት ነው አይን ተገጥሞልናል እይታ ተገጥሞልናል ስለዚህ ዓለም እንደምታዩ አናይም ስጋውያን እንደሚያዩ አናይም ዳግም ያልተወለዱ ፍጥረታዊ ሰዎች እንዳዩት አናይም የኛ እይታ አጀስት ተደርጓል እይታችን ደግሞ በመገለጥ የሆነ ነው እግዚአብሔር ስለሰጠን ነው የሚለው አይደል በቃ በነጻ ስለሰጠን ስለዚህ ወገኖች ወይ ዲፈረንሳችንን ብናቅ በእኔና በእናንተ ቤት የሆነውን ነገር ብታዩ ልክ በግብጽና በእስራኤላውያን መካከል መንገር ላይ እንደነበረው እሚዳሰስ ነው የሚለው ጨለማው እሚዳሰስ ጨለማ ዛሬ ክርስትናችን እዚህ ጋር አውጥተን ይሄን አይነት ዘመንን ካላስዋጀ ነው በእውነቱ አልተቀመንም አልከፈትነውም አልተረዳነውም ማለት ነው ፖል ይያለ ያለው እዚህ ጋር መንፈሳዊ ሰው ሁሉን ይመረምራል ሁሉን ይመረምራል ወደ ቤታችሁ የሚመጣ ነገር ስክሪን ተደርጎ የሚገባው በእናንተ መረዳት እንጂ ሰው ሪኮመንድ ባረገልን መረዳት አይደለም ስለዚህ ስም ብለን አግበስብሰን ይዘነው አንገባም why መንፈሳዊ we are spiritual being ሌላ አይደንቲቲ ነው ያለ እግዚአብሔር የተባረከ ይሁን ስለዚህ ቆም ብለን እንደማንኛውም ሰው ከሚሮጠው ጋር አብረን ግር ብለን ሩጠን አስተውለን ዲዘርን አድርገን ኖ ይሄ አይመለከተኝ ይሄ የዓለም መንፈስ ነው ይሄ የሰው መንፈስ ነው ይሄ ተፈጥሯዊ ሰዎች ማንነት ነው ስለዚህ ለኔማ እግዚአብሔር ከላይ ገልጦልኛል ክብር ለኢየሱስ ይሁን ስለዚህ የክርስቶስ ልብ አለኝ የክርስቶስ ልብ ማናውቆት ነው እኮ ነው የሚለው እንዴት ነው በቀላሉ ፓስወርዳችን የሚገኘው ሴኩሪቲ ስታተሳችን ብሬክ የሚደረገው ለምንድን ነው የኔና የናንተ እኮ ፋየርዋል የሚባላል አይደል የኔና የናንተ እኮ ፕሮቴክሽን ሆሊ ስፒሪት እኮ ነው የእግዚአብሔር መንፈስ ነው ስለዚህ ጥበብ ከተባለ ጥበብ አለ የጥበብ ግን እንደናንተ ከመድር የሚገኝ ሳይሆን ከሰማይ ነው አረ አሜን ጮክ ብላችሁ እስቲ አሜን እስኪ እንደገና አሜን ይሄ ጥበብ የተሰወረ ነው የተሰወረ ነው የተሰወረ ነው ተሰውሮ የነበረ ነው ተሰውሮ ነበር ተገልጦም ደግሞ ተሰውሮ አይላችሁ አልኮ የሚያሳዝነው ተሰውሮ ነበር አለ ለዘመናት ሚስጥር ነበር አሁንም ደግሞ ተሰውሮ አይላል ለማን ለማያምኑ ሰዎች ለዚህ ዓለም ገዥዎች አልተገለጠም ተሰውሮ ነበር ያወርደውና ደግሞ ተገልጧል ብሎ እንደገና ደግሞ ተሰውሯል ይላል ስለዚህ ከነዛ መካከል ሾልከን የመጣ ነው ስለዚህ ስትሮንግ የሆነ አይደንቲቲ ቢልድ አርጉ ማንንም አይዘገናችሁ ነው ያላችሁ መተው እየዘገኗችሁ ነው ዛጋሪ ወደ ነገር ሲያደርጉ ወዲያው ሪፍሌክሽን እኛ ቤት በጣም በሚያሳዝን እኮ ነው የሚገርማችሁ ታቃላችሁ አይደል እንደዚህ እንደ ይሄ ስፒሪት ፖሴሽን የሚባል ከባድ ነው እንዴት እንደሚጋባ አንዳንዱን እኮ ማን እንዳመጣው ማናቀው ላ ምን እንደሆነ ማናቀው ቤት መስመር ነው የሆነ እንትን እንድትሆኑ አይደለም ግን አትሊስት አንዳንዱ መንፈሳዊ ነገር እኮ ዲዘርኒንግ አለው ስክሪን አርጉት እስቲ ስክሪን አርጉት እናንተ አላችሁ እኮ የኛ እኮ ባርኮድ አለ ጌታ ይመስገን አለን እኮ ዲክቴት የሚያደርገናል
ንቁ መሆን አለብን ኮንሺየስ መሆን አለብን አሜን በቃ ኮንሺየስ መሆን አለብን ስፒሪቹዋል ባርኮድ ሊኖረን ይገባል ማንንም ሪድ እንዳያረጋ በደንብ ቤታችን ሲገባ ልጆቻችን ትዳራችን ሲገባ ይሄ የዓለም ነው ወለ ምን ጥለው ጌታ ይመስገን ከብድግ አርጋችሁ ይሄ የሰው ነው ክብር ለጌታ ይሁን ይሄ አረ ይሄ የፍጥረታዊ ሰው ለዩት ነው ማለት አለ የሰው ጥበብ አለ የዓለም ጥበብ አለ እንግዲህ ጳውሎስ የሰውም የዓለምም ያው ኢንተርቼንጅ ያረገ ነው የሚያወራው ግን በቃ ዓለም እንደ ዓለም ራሷ ሲስተም ነች ስለዚህ ኦቨር ካም ልናደርገው ልንገዛው እግዚአብሔር አምላክ የበላይ አድርጎ ሊያስከደን የሰጠን መንፈስ ይያለ በዓለማዊነት መዋጥ የለብንም ቀድም እንዳልኳችሁ ዓለማዊነት ዳግም የተወለደው ሰው መጠሪያ እንጂ ዳግም ያልተወለደን ሰው ዓለማዊ እንዳትሉ እሱ ፍጥረታዊ ነው ዓለማዊ ነኝ ምን ማለት ነው ሳላጣራ የዓለምን ሸቀጥ ማግበሰብስ ድኘ ይያለ ማለት ታጌ ላይ ሌላ ነው ሰማያዊ ነኝ ይላልው መንፈሳዊ ነኝ ይላልው ግን ተክላላ ያለሁት እዛ ሰፈር ነው ፍልስፍናዬ ቫልዩ ሲስተሜ በቃ ዓለም ሲሰርክ ከሰረቅኩ ሲዋሽ ከዋሽው ሲያማ ካማው ዘረኛ ሲሆን ዘረኛ ከሆንኩ ስለዚህ የእግዚአብሔር መንፈስ ሳይሆን ዓለም መንፈስ ውስጥ እንዳለው ራሴን አይደንቲፋይ ማድረግ አለብኝ ስለዚህ ማንጎራ ላይ ተሰለፍኩት ማለት ነው ማንሰል እኔ አማራ ነኝ ሲል ወዲያው ኢሚዲየትሊ by default ይጀምሰመርበት መስመር አለ የዓለም መንፈስ የሚባል የጌታ ነኝ ስል የጌታ ነኝ ጌታ ይባረክ አረ አሜን ጳውሎስ ምርር ሲለው እኮ አጭክጭቁኝ ይላል አንዳንድ ጊዜ ቀሰውን በክርስቶስ ብቻ አውቃለሁ አታድክሙኝ እኔ ለዓለም ዓለም ለኔ ከተሰቀለችበት ከክርስቶስ መስቀል ውጪ ለጳውሎስ ዓለም ተሰቀላለች አንዳንዶቻችን ቤት ግን ዓለም ያው ነች ዓለም እህት ዓለም ወንድም ዓለም አረ ብዙ ነው እናውራ አካል ነው የነታችን ወይ አረ ዓለማዊ በብዙ ነገር ምክንያቱም ዓለማዊ ቅር አይላችሁም ግን ዓለማዊ ራሴን ዓለማዊ ነኝ ያገኘዋለሁ የዓለምን ፍልስፍና ካራመድኩ ዓለማዊ ነኝ በቃ ይሄን በማረጋችሁ ይላል ነው በሚከተለው ሳምንት እንመጣበታለን ሰው ብቻ መሆናችሁን አይደለ ሰው ብቻ አቤት በመንፈሳዊ ዓለም ሰው ብቻ ከሆነ ከነጠላ ማንነት እግዚአብሔር ጠብቃችሁ እኔ መባል መፈልገው የእግዚአብሔር ሰው የእግዚአብሔር ወንድ ልጅ የእግዚአብሔር ሴት ልጅ ሰው ብቻ በቃ እነትዬ እንትናስ በምን ተለዩ ስለዚህ አለ ያለ መንፈስ አለ ወረርሽኝ ነው ስትገቡበት አታውቁትም ግን ስናደርግ ስንለያይ አሁን ሲምፕል አጥያት ልንገራችሁ ፌቨሪቲዝም ይባላል ያቆም ደም ብለም ይነግራችሁ ወደ ጉባኤያችሁ መጀመሪያ ቴንተሪ ላይ መተው ፊት ወንበር የተቀመጡ ልጆች ይያሉ 11ተሪ አባታችን ወይ ይባል ትንሽ ሲቀረው ካምልኮ በኋላ የመጣው ሰው ሲመጣ ና ካሽንተና ብላችሁ ያኛው ውረድ ብትሉት እናንተ አርሎ መፈጸማችኋል እናስቲ የዳሁን ቤት ለቅሶ ቤት የዳሁን ቤት እንትን ይዩትና ያለምና በጣም በመንፈሳው ያለም ሰው ሳያስተውሎ የሚሰራው ነገር ፌቨሪቲዝም እነማን ቤት ነው ግርም ይበዛው ፌቨሪቲዝም ጌታ እኮ ለሚመልስላችሁ ሰጠማ እናንተ ዓለማዊ ናችሁ ነገ ይበድርስልኛል ብለ ምታደርገ ከሆነ ዓለማዊ ነህ የዓለም መንፈስ ነው ስለዚህ ይለያል ጠበቡ ይለያል ከበራላችሁ ይለያል ካያችሁት ሌላ መሆን አችሉ ጳውሎስ ድፍር ብሎ የሚናገረው ትልቁን እድላችንን we have mind of Christ ይላል ስለዚህ ምን ይያለ ነው መንፈስ ቅዱስ አስተሳሰባችሁን ካልቀየረው በስተቀር የእግዚአብሔር መገለጥ መጥቶ ትራንስፎርም ካላረጋችሁ በስተቀር እይታችሁ ተንሸዋሯል እናንታውን አንድ ተናጋሪ ጎበዝ ተናጋሪ ያገኛችሁ አላ ፕሎስን ያ ፕሎስን አያስፈልግም በተናገረ ሳይሆን በኖረ ነው በቀልጣፋነት አይደለም ምንም
በመልከት እንዲሚሉ ቋንቋቸው ማይሰማ ከዚህ በፊት መስክሬላችሁ አለ ምንም ባማረኛቸው በጣም ተራቀው ማይናገሩ ሰዎች ግን ታሪክ የሰሩ ሐዋርያ ይሆኑ ሹዎች እንዲድኑ እግዚአብሔር ያስነሳቸው ታሪክ የሚዘክርላቸው ብዙዎች ናቸው ወገኖች ሆይ እነዚህ ያልተማሩ አይደል ይላችሁ ኮርዶት ያልተማሩ እነዚህ አሳትማጆች እነዚህ ለው ስታተስ ዛኛ የመጨረሻ ክላስ ያሉ አይደሉ አይደሉ እናንተስ ቢሆን ትንሹን ምናምንቴውን የማይረባውን ነገር አለም እግዚአብሔር የመረጠው ይላችሁ አልኮ ቆሮንቶስ የማይረባው ይሄ ሁሉ አድርጎ እንደገና ዓለምን መመኘት ትልቅ ጥበብ አስቀምጣችሁ ትናንሽ ጥበቦችን መከተል እሱ አሳፋሪ ነውና ተመለሱ እግዚአብሔር ማይንድ የክርስቶስ ኢየሱስ ልብ ይኖራችሁ ማንንም በቀላሉ አይወርዳችሁ ዋጋችሁ ትልቅ ነው አረ አሜን ደስ ምለኝ ቃል አለ ዋጋ እጅግ ታላቅ ነውና አትፍራ ሲለው ምን እንተሰጠኛለህ አለው እሱ ሌላ ነገር ሲጠብቅ እኔ ራሴ ሪዋርድ ሆናለሁ አቤት አቤት አቤትችን ታግብና አገኛት ወገኖች ዋጋ ትልቅ ነው እስቲ ጮክላችሁ ዋጋ ትልቅ ነው በለስኪ ዋጋ ትልቅ ነው አንዳንድ ሰፈር እኮ ገብታችሁ ይለፈኝ የምትሉት ዋጋ አለ አይደል እኔ እዚህ በፊት መስከረላችሁ አለው አንድ ወዳጅ ጋር ካሊፎርኒያ የሴሌብሪቲስ መኖሪያ ለጉብኝት ነው የሄድነው ጎግል አርገን ስንሄድ እንደውም የማይክል ጃክሰን ቤት ብለን ይሄ ሞላ ነው ጂፒኤስን ሄድን እዛው ሰፈር ምናምን ስንጎበኝ ሆነ ሱቅ አገኘን ገባን ደፋሮችንን ገባን ሰውየው ግን አውቆናል ደማ እንት እንደማንለው ግን በትህትና አስተናገደን ታጎሽ ላይ የምታዩዋቸው የሱፍ ብሮች እኔ አሁን እንኳን አልጠራቸውም ደፍሬ እና ግቡ ለኩት ይላል ያደፋፍራል ደሞ እሶኬ እሶኬ ያል እና ወደ ፊቲንግ ሩም እኮ አትሞክሩት ታጉን አይታችሁ አንዳንዱን ነገር በቃ ሄዳችሁ ልክ ቋ እንደተደረገ ሰው ዞር ነው ተለተለው ብላችሁ ምክንያቱም ዋጋው ትልቅ ስለሆነ ፊቲንግ ሩም ይዘው ምን ሄደው ሴል ላይ ያለ አለ ያቀማችሁ ቀይ ቀይ የበራበት እሱ ይዘን ኔዳል 3 4 ለፊቲንግ ሩም እንኳን ለአቀመ ፊቲንግ ሩም ይደርሳሉ ማይደርሳሉ ጣላት የሚሞክረን በየ አሁን እኮ እየተሞክረ ፊቲንግ ሩም ገብቶ ሞክሮን ምናምን እኮ ነው አንዳንዱ ምን ነቀው በጠባብ ነው አጭር ነው ምናምን ብሎ ውልቅልቅ አርጎና መጣው ውልቅልቅ ብዬ የት ሄደ ነው እንደዚህ ፊቲንግ ሩም ውስጥ ገብቼ እግዚአብሔር ያስመልጣል ከሁለት ነው ምነግራቸው ወድቀን እኮ ምን ማረው አይደል ቆመን አይደለም ሱቁን ፊቲንግ ሩም ማለት ነው ዋጋቸው ወርዶ ኮርኩሞን አስለቅሶን ሆድ አስብሶን አነፋርቆን ከጭርስ ብለን ፑጥጥር ነው ምን መጣ ያኔ ምን ያረገ ነው ፊቲንግ ሩም ይለካን ዋጋችን አውርዶ ሴል ላይ ወጣንለት በገዛጃችን ግን እግዚአብሔር ምረት አለ ይው እየመለሰ ይባርከናል ከክፋት እየበንረሰ ይባርከናል ስለዚህ ማይንድ ትራንስፎርሜሽን ነው እይታ ነው አይናችሁ ስላልተገለጠ እንጂ ጥበብ ስላልነበረ አይደለም ዙረት ይዳችሁት ዙረት ይዳችሁት እንዳንድ ሰው አለ በቃ የቤቱ ነገር አይጥሙ ሁሌ ዘዋሪ ሰይጣን ደግሞ ይሄን መንፈስ ነው የሚጠብቀው ዙረት መንከራተት ረስትለስ እንድትሆን ትልቅ ነገር ላይ ቆማችሁ ሌላ ነገር አንድ ሰው ሰሞኑን ስለ አንድ ነገር ሲናገር በጣም ገረመኝ ማለት ሰው የተናገረበት ኮንቴክስት ሌላ ነው ኦፍ ኮርስ አንዲት ወፍ አለች አለ ስሟን ጠራትና እቺ ወፍ ምትኖረው ሃይቅ ውስጥ ነው ኑሮዋ ማለት ነው ውሃ ምትጠጣው ግን ጤዛ ያራገፈች ነው አይገርምም ተፈጥሮ የወፏን ስም ሳገኝ ነግራቸዋል ሰው እየተናገረ ነው ስም አላት ራሱ ምትኖረው ሃይቅ ውስጥ ወንዝ ውስጥ ምትጠጣው ጤዛ ያራገፈች እኔ በትክክል ይገልጣናል ነው ያልኩት በትክክል እምንኖረው የእግዚአብሔር ልጆች የመንፈስ ቅዱስ ማደሪያ አረ ክብር ለኢየሱስ ይሁን አሜን ትልቅ አምላክ ይዘን ግን ህይወታችን ጤዛ ያረግን ይላስ
አሱ ውሃ ለቃ ሄዳ ጤዛ ጤዛ ታቃላችሁ አለ። በተወሰነ ደቂቃ ሚራገፍ የማይቆም አስተማማኝ አልሆነ ሄዳ ጤዛ ላይ ነው የምትጠጣው። ጤዛ ትልሳለች እንደ ጠጣች ቆይ ባይ ይላሳል ጤዛ እንጂ ምን ትጠጣላችሁ? አይናችን ካልበራ ውሃ ውስጥ እየኖር ወንዝ ውስጥ እየኖር ህይወታችን በጤዛ በመላስ በድርቀት እና እቺን ወፋት ታርገኝ ያልኩኝ እቺን ወፋት ታርገኝ እግዚአብሔር ሆይ አይኔን ግለጥልኝና ክብር ለጌታ ይሁን። ጠጥቼ ልርካ አግንቼ ልርካ ክብር ለጌታ ይሁን። ይገለጥልኝ ስጮክላችሁ ይገለጥልኝ በሉ እስኪ አሜን። ይገለጥልኝ ቤታችንን መምሪያ ኑሯችንን መምሪያ አስተሳሰባችንን ቫልዩ ሲስተማችንን መቅረጫ ለዚህ ትውልድ የሚያስፈልገው ነው። መንፈስ ቅዱስ ካልነካን በስተቀር ወገኖች ሆይ ምንም ልናመጣ አንችልም። ስለዚህ አዋራው ጳውሎስም እንደ አገልጋይ ፐርስፔክቲቫችሁ ይስተካከል። መንፈስ ቅዱስ በሚሰጣችሁ መገለጥ ጥበብ እንጂ በአለም ጥበብ ምንም ልሰሩ አትችሉም። የኛ መልእክት የመጣው ከሰማይ ነው። መገለጥን በኢንፎርሜሽን ሪቬሌሽንን ልተኩት አትችሉም። ስፔሻል ነው ሪቬሌሽኑ የተለየ ነው። ክብር ለጌታ ይሁን። ሃሌሉያ። አይናችን እንደ ጊያዚ ብራሜ አሜን። በእኛ ያለው በአለም ካለው እንዲበልጥ